ባለስልጣናቱ በቆመ ሰር እንዲቆዩ ተዛዝ መተላለፉ ተሰምቷል። እነዚህ ባለስልጣናት እናማናቸው በቆመ ሰር እንዲቆዩ የተደረገው ስለምንድነው? ዝርዝር መረጃችን መላሻለው ይጠብቁን። የኦሮሚያ ብሔራዊ ክልላዊ መንግስት በክልሉ በንጹሃን ዜጎች ላይ ተፈጸመውን አስከፊ ጥቃት በተመለከተ ድርጊቱን ከብሔርና ሃይማኖት ጋር ለማያያዝ ሙከራ የሚያደርጉ አካላት ከድርጊታቸው እንዲቆጠብ የሚል ማሳሰቢያ መስጠቱ ቅሬታን የፈጠረ ይመስላል። በክልሉ የተፈጸመው ጅምላ ጭፍጨፋ ዘርና ሃይማኖትን መሰረት ያደረገ ነው የሚሉ አካላት ግን በክልሉ መግለጫ እንደማይስማሙ በማህበራዊ ሚዲያዎች አስተያየታቸውን እየሰጡ ነው። በክልሉ መግለጫ የማትስማማ አንዲት ጋዜጠኛ ደግሞ እውነታውን ያስረዳል ያለችውን እጅግ በጣም የሚያሳዝን ታሪክ ይፋርጋለች። ይህ አሳዛኝ ታሪክ ምን ይላል? ጋዜጠኛው አስማናት ምላሹን በዜናችን ያገኙታል። አዲስ አበባ የመጡት የህዋሃት ሽምግልና አባላት ከብልጽግና ፓርቲ አስቸኳይ ተዛዝ ተሰጥቷቸዋል ተብሏል። ጉዳዩ ምን ይሆን? ሌላኛው ርዕሰ ጉዳያችን ነው። በኮቪድ-19 ምክንያት ተዘግቶ የነበረው የኢትዮ ጅቡቲ ድንበር የተከፈተበት ምክንያትም በዜናችን ተካቷል። በእነ ኮሎኔል ደመቀ ዘውዱ የሚመራው ቡድን ለወልቃይት ህዝብ ጥሪ ማድረጉም ተሰምቷል። ጥሪው ምንን በተመለከተ እንደሆነ እንነግራችኋለን። ጤና ይስጥልን። ይህ የኢትዮ ታይምስ የዕለቱ ዜና ነው። ስለምትከታተሉን ከልብ እናመሰግናለን። ኢትዮጵያ በኮቪድ-19 ምክንያት ዘግታው የነበረውን ከጅቡቲ ጋር የሚያዋስናትን ድንበር ከፈተች። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ዛሬ በሰጠው መግለጫ ሀገሪቱ በኮቪድ-19 ምክንያት ዘግታው የነበረውን ከጅቡቲ ጋር የሚያዋስናትን ድንበር ከፍታለች። ከዚህ ቀደም በዚህ ወቅት ላይ በጅቡቲ የአየር ንብረት ሁኔታው ከፍተኛ ሙቀት የሚመዘገብበት በመሆኑ ወደ ኢትዮጵያ በመምጣት ይህንን ጊዜ የማሳለፍ ልምድ ነበር። አሁን ላይ በሀገሪቱ የሙቀት መጠኑ 50 ዲግሪ ሴንቲግሬድ በመድረሱ ይህን ተከትሎ ድንበሩ ይከፈት የሚል ጥያቄ ከጅቡቲ መንግስት በመቅረቡ ድንበሩ እንዲከፈት በሚኒስትሮች ምክር ቤት መወሰኑን የኤጀንሲው ዋና ዳይሬክተር አቶ ሙጂብ ጀማል ተናግረዋል። ወደ ኢትዮጵያ የሚገቡት የጅቡቲ ዜጎችም ከኮቪድ-19 ነጻ መሆናቸውን የሚያሳይ መረጃ ማምጣት ሲኖርባቸው፣ መረጃ ያልያዙ ደግሞ ኳራንታይን ገብተው ምርመራ ይደረግላቸዋል ተብሏል። በአጠቃላይ 12 የኢሚግሬሽን መቆጣጠሪያ ኬላዎች ያሉት ተቋም የኬላዎች ማስፋፊያ በማከናወን በአመቱ መጨረሻ ከሶማሊያ፣ ከጅቡቲ፣ ከሱዳን፣ ከደቡብ ሱዳን ጋር የሚያዋስኑ ተጨማሪ 6 የድንበር መቆጣጠሪያ ኬላዎችን አጠናቆ ለአገልግሎት ክፍት እንደሚያደርግ አስታውቋል። በቀጣይ ዓመት አጋማሽ ላይ ደግሞ የመቆጣጠሪያ ኬላዎቹን 27 ለማድረስ የማስፋፊያ ግንባታ መጀመሩን ከኤጀንሲው ተሰምቷል። የኢትዮጵያ ኤሌክትሪክ አገልግሎት ከ35 ሚሊዮን ብር በላይ የሚገመት ሀብት መዘረፉን አስታወቀ። በ2012 በጀት ዓመት በአራት ክልሎች የኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዘረፋ ከ35 ሚሊዮን 621,688 ብር ኪሳራ እንደደረሰበት የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ በሚደርሱ ስርቆቶች ተቋሙ አገልግሎቱን ለህብረተሰቡ ተደራሽ ለማድረግ ፈታኝ አድርጎበታል ብለዋል። አቶ መላኩ በበጀት ዓመቱ በኦሮሚያ ክልል 14 ሚሊዮን 130,314 ብር፣ በአማራ ክልል 3,977,003 ብር፣ በአፋር ክልል 514,370 ብር፣ በደቡብ 17 ሚሊዮን ብር። በድምሩ በአራቱ ክልሎች ልዩ ልዩ የኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዘረፋ ብቻ ተቋሙ 35 ሚሊዮን 621,688 ብር ኪሳራ እንደደረሰበት ተናግረዋል። ተቋሙ ዘረፋ በመፈጸሙና በኃይል ስርቆት ላይ በተሰማሩ 195 ግለሰቦች ላይ ክስ መመስረቱን ዳይሬክተሩ ጠቁመው በኤሌክትሪክ መሰረተ ልማቶች ላይ ዘረፋ የፈጸሙ 30 ግለሰቦች ከ3 እስከ 10 ዓመት በሚደርስ ጽኑ እስራት መቀጣታቸውን ተናግረዋል። የጅማ ዩኒቨርሲቲ ለአርቲስት አጫሉ ሁንዴሳ መታሰቢያ የተለያዩ ውሳኔዎችን አስተላለፈ። የጅማ ዩኒቨርሲቲ ለአርቲስት አጫሉ ሁንዴሳ መታሰቢያ ፕሮግራም ያዘጋጀ ሲሆን በዚህ መታሰቢያ ፕሮግራም ላይ ንግግር ያደረጉት የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባፊታ ዩኒቨርሲቲው ለአርቲስቱ መታሰቢያ የተለያዩ ውሳኔዎችን ማሳለፉን ገልጸዋል። በዚህም በዋናው ግቢ የሚገኘውን የሲቪክ ማዕከል አጫሉ ሁንዴሳ ሲቪክ ማዕከል ሲል ሰይሟል። በአርቱ ዙሪያ ያሉና ተሰጥኦ ያላቸውን አወዳድሮ የሚሸልም በየአመቱ ከግማሽ ሚሊዮን በላይ የተመደበለት አጫሉ ታለንት ስኮላርሺፕ የተሰኘ ፕሮግራምን በአርቲስቱ ስም ተሰይሟል። በተጨማሪም በአርቲስት አጫሉ ሁንዴሳ ስም ፋውንዴሽን እንደሚከፍትና ዩኒቨርሲቲው በሚያሳትመው ገዳ ጆርናል ላይም የአርቲስቱ አስተዋጽኦ በጥናታዊ ጽሁፍ እንዲቀርብ አመቻችቷል። መደበኛ ፎረም በአርቲስቱ ስም በኦሮሞ ጥናት ማዕከል እንዲካሄድም ዩኒቨርሲቲው መወሰኑን አስታውቋል።
የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ለወልቃይት ህዝብ ጥሪ ያደረገ። ኮሚቴው ጥሪ ያደረገው ህዝቡ ህወሓት ባዘጋጀው ምርጫ ላይ እንዳይሳተፍ ነው። የኮሚቴው ሊቀመንበር ኮሎኔል ደመቀ ዘውዱ እንደገለጹት የማንነት ጥያቄ ባልተመለሰበትና የፌዴራል መንግስቱ ቅና ባልሰጠበት እንዲሁም የኮሮና ቫይረስ በተስፋፋበት በዚህ ወቅት የህወሓትን ምርጫ መሳተፍ በህግም በሞራልም የሚያስጠይቅ ነው። ብቸኛው መፍትሄ ዜግነታችንን እየተፈታተነብን ያለውን ህወሓትን ማስወገድ ነው ያሉት ኮሎኔል ደመቀ ከፌዴራል መንግስቱ ጋር በመሆን የህወሓትን የጥፋት ስራዎች በማክሸፍ ትግላችንን እንቀጥላለን ብለዋል። የወልቃይት ህዝብ አማራ በመሆኑ ምክንያት እየታፈነ እየተበደለ ባለበት ሁኔታ ህገወጥ ምርጫ ላይ መሳተፍ ተገቢ እንዳልሆነ ነው የገለጹት። ለውጥ ከመምጣቱ በፊት የወልቃይት ህዝብ ነፍጥ እያነገተ እኛ ትግራይ አይደለንም አማራ ነን እያለ ይታገል እንደነበርና ህወሓትም ጦር እያዘመተ በርካቶችን እንደገደለና ሌሎችም ተሰውሮ የቀሩ እንዳሉ የገለጹት ኮሎኔል ደመቀ ዶክተር አብይ ወደ ስልጣን ከመጡ በኋላም ማንነትን የማስመለስ ጥያቄው እንደቀጠለ ከፌዴራል መንግስቱም ምላሽ እየተጠባበቀ እንደሆነ ተናግረዋል። የወልቃይት ህዝብ ምርጫ እንዳይመርጥ በግዳጅ ካርድ እንዲወስድ ከተደረገም የምርጫ ዕለት ወደ ምርጫ ጣቢያ እንዳይሄድና ከአማራ ክልልና ከፌዴራል መንግስት ጋር በመሆን እንዲታገል ጥሪ ማቅረባቸውንም አስረድተዋል። ኢሳት ነው የዘገበው። የወንጀለኞች ቡድን በአገር ጥቅም ከመደራደር ወደ ኋላ እንደማይል ሌተናል ጄኔራል ባጫ ደበሌ አስታወቁ። የለውጡ አመራር ወደ ስልጣን ከመጣ ማግስት ጀምሮ ወንጀል እየሰራ ያለው የወንጀለኞች ቡድን ወደ ህግ የሚያቀርበው በመጥፋቱ ስልጣን ይዞ እንደፈለገው ለመሆን ምንጊዜም በአገር ጥቅም ከመደራደር ወደ ኋላ እንደማይል ነው የተገለጸው። ሌተናል ጄኔራል ባጫ ደበሌ ከአዲስ ዘመን ጋር በነበራቸው ቆይታ የለውጡ አመራር ወደ ስልጣን ከመጣ ማግስት ጀምሮ ወንጀል እየሰራ ያለው የወንጀለኞች ቡድን ወደ ህግ የሚያቀርበው በመጥፋቱ ስልጣን ይዞ እንደፈለገው ለመደራደር በአገር ጥቅም ከመደራደር ምንጊዜም ወደ ኋላ የሚል አይደለም ብለዋል። ሁሉም ወንጀለኞች የሀገርን ጥቅም አሳልፈው አይሰጡም፣ የሀገርን ጥቅም አሳልፈው የሚሸጡ ግን ሁሌም ወንጀለኞች ናቸው ነው ያሉት። መፈንቅለ መንግስት የማድረግ ፍላጎት ያለው ይህ የወንጀለኞች ቡድን የለውጡ መንግስት ስልጣን ላይ እንዲቆይ እንደማይፈልግ አመልክተው የጠላቴ ጠላት ወዳጄ ነው በሚል የደንቆሮች ፖሊሲ የሀገርን ሉዓላዊነትና ነጻነት ለግብጽ አሳልፈው መስጠት፣ የህዳሴ ግድብ የመጀመሪያ የውሃ ሙሌት በሚጀመርበት ጊዜ ሀጫሉን በመግደል ለዜጎች ሞትና ለንብረት ውድመት እንዲከሰት ማድረጉን ተናግረዋል። ይህ የወንጀለኞች ቡድን ኦሮሞና አማራን በማጋጨት በሀገሪቱ የመጣውን ለውጥ መቀልበስ ይቻላል ብሎ እንደሚያምን አመልክተው ለዚህም ሲባል ሀጫሉ እንዲገደል መደረጉ የቡድኑ የሴራ ፖለቲካ ውጤት መሆኑንም አስረድተዋል። በሁሉም የሀገሪቱ ክፍሎች የተፈጠሩት የጸጥታ ችግሮች በጸረ ለውጡ ቡድን የተቀነባበሩ መሆናቸውን አንስተው ከሰኔ 16 ቀን 2010 ዓ.ም በፊት መፈንቅለ መንግስት ተሞከረ፣ ሰኔ 16 ቀን 2010 ዓ.ም ቦምብ ተወረወረ፣ ቡራዩ በተከሰተው ችግር መፈንቅለ መንግስት ለማድረግ ኮማንዶ ቤተ መንግስት መግባት በጥቅምትና ህዳር ወራቱ ቶች 2011 ዓ.ም አካባቢ በኦሮሚያና በጌዲዮ በኦሮሚያና በቤንሻንጉል ጉሙዝ በኦሮሚያና በደቡብ ክልል በአማራና በቤንሻንጉል ጉሙዝ በአማራና በቅማንት ግጭቶች ተከስተው በርካታ ሰዎች መፈናቀላቸውን አመልክተዋል። እንዲሁም የእስልምናና የክርስትና ሃይማኖት ተከታዮችን እንዲጋጩ መደረጉን፣ ቤተክርስቲያንና መስጊዶች መቃጠላቸውንና ይህ መፈንቅለ መንግስት መደረግ አለበት ብሎ ሲጎተጉት በነበረውና በተለያየ መንገድ ለውጡን እየመራ ያለ መንግስት ደካማ ነው፣ ጸጥታ ማስከበር አይችልም የሚለውን ነገር ለማስረገጥ በማሰብም ሴት ልጆችን መጥለፉንና ጠለፍኩ ብሎ መናገር ያልቻለው በህጋዊነት በሀገር ላይ ስለሚኖር መሆኑን የገለጹት ጸረ ለውጥ ቡድኑ ጠቅላይ ሚኒስትሩ በፖለቲካ ተቀባይነት እንዳያገኙ ብዙ ሴራዎችን መፈጸሙን አመልክተው ይህ ጸረ ለውጥ ቡድን ህዳሴ ግድብ ተሸጠ አለ፣ ሌላም ሌላም የሐሰት ፕሮፓጋንዳ ነዛ፣ ያቀደው ግን ሊሳካለት አልቻለም፣ ወደፊትም አይሳካለትም ነው ያሉት። መንግስት የወንጀለኛው ቡድን አባላትም የትም ይሁን የትም የገቡበት ገብቶ ይዞ ፍርድ ቤት ማቅረብ አለበት የሚል እምነት እንዳላቸው አመልክተው እስካሁንም መንግስት በጣም ትዕግስት አድርጓል። ትዕግስት ማድረጉ ትክክል ቢሆንም ወንጀል በተለይም ልታልፉ በማይገባ ወንጀል ላይ ትዕግስት ማድረግ የለበትም፣ ምክንያቱም የኔትወርክ ጉዳይ ካልሆነ በስተቀር ከመጋቢት 24 ቀን 2010 ዓ.ም ማግስት ጀምሮ እስከ ዛሬ ድረስ ወንጀል የሚፈጸመው በተመሳሳይ ቡድን ነው ብለዋል። ሊባኖስ ለቤይሩት ፍንዳታ ምክንያት የሆነውን ኬሚካል በግዴለሽነት ያስቀመጡ ባለስልጣናት በቁም እስር እንዲቆዩ ትዕዛዝ ሰጠች። ሊባኖስ ከትላንት በስቲያ በቤይሩት ለደረሰው ፍንዳታ ምክንያት የሆነውን ኬሚካል በግዴለሽነት እንዲከማች ያደረጉ ባለስልጣናት በቁም እስር ላይ እንዲቆዩ ማዘዟን የዘገበው አልጀዚራ ነው። መርማሪዎች ተቀጣጣይ ኬሚካሉ በግዴለሽነት በመጋዘን ውስጥ መከማቸቱ ላይ ትኩረት አድርገው የአደጋው መንስኤ እያጣሩ ይገኛሉ። በርካቶችም በመጋዘኑ በግዴለሽነት ተከማችቷል የተባለው 3000 የሚጠጋ አሞኒየም ናይትሮጂን የተባለ ኬሚካል የፍንዳታው መንስኤ መሆኑን ያምናሉ። በፍንዳታው እስካሁን 135 ሰዎች ህይወታቸውን ያጡ ሲሆን 5000 ሰዎች ጉዳት ደርሶባቸዋል። በተጨማሪም 300000 ሰዎች በዚህ አደጋ ከቤታቸው መፈናቀላቸውን የተመላከተው የደረሰው ኢኮኖሚ ኪሳራም ከ10 ቢሊዮን እስከ 15 ቢሊዮን የአሜሪካ ዶላር እንደሚደርስ ይገመታል።
ህወሓት የላከው የሽምግልና ቡድን ሳይሳካለት ቀርቷል ተባለ። በህወሓት ጠያቂነት በሀገር ሽማግሌዎች ቡድን አደራዳሪነት ዛሬ ሐምሌ 30 ቀን 2012 ዓ.ም ተመረጥ ይካሄዳል ተብሎ ሲጠበቅ የነበረው ሽምግልና በመሰረዙ ነው ሳይሳካ የቀረው። ሽምግልናው የተሰረዘው ህወሓት ወደ ህጋዊ መንገድ እስኪመለስ ድረስ ምንም አይነት ውይይት አያስፈልግም የሚል ሐሳብ ከብልጽግና በመነሳቱ ነው ሲል ይሳዘግባል። ባለፈው ሳምንት አምስት አባላት ያሉት የህወሓት የሽምግልና ቡድን አዲስ አበባ እንደገባ ተዘግቦ የነበረ ሲሆን ከፌደራል መንግስቱ ጋርም ሆነ ከብልጽግና ፓርቲ አመራሮች ጋር ለመነጋገር ያደረገው ጥረት አልተሳካም ተብሏል። የሀገር ሽማግሌዎቹ ቡድን የብልጽግናና የህወሓት አካላትን ለማገናኘት ለዛሬ ቀጠሮ ይዘው የነበረ ቢሆንም በብልጽግና ፓርቲ በኩል በቀረበ ቅድመ ሁኔታ የዛሬው ፕሮግራም መሰረዙን የተዘገበው ብልጽግና የህወሓት አባላቱ በአስቸኳይ ወደ መቀለ እንዲመለሱ ትዕዛዝ ሰጥቷልም ነው የተባለው። አምባሳደር አዲስ አለም ባሌማ፣ አቶ አጽብሃ አረጋዊ፣ ዶክተር ኪዳነ ማርያም ኃይሉ፣ ወይዘሮ ሙሉ ገብረ እግዚአብሔርና አቶ አለም ሰገድ ኪዳኔ የህወሓት የሽምግልና ቡድን አባላት ናቸው። በኦሮሚያ ክልል በንጹሃን ዜጎች ላይ ተፈጸመውን አስከፊ ጥቃት በተመለከተ የክልሉ መንግስትና ጥቃቱን በጽኑ በሚያወግዙ ዜጎች መካከል አሁንም ውዝግቦች ያሉ ይመስላል። የክልሉ መንግስት የአርቲስት አጫሉ ሁንዴሳን መገደል ተከትሎ በክልሉ የተፈጠሩትን ተገቢ ያልሆኑ ድርጊቶች ከብሔርና ከሃይማኖት ጋር ለማያያዝ ሙከራ የሚያደርጉ አንዳንድ ሚዲያዎችና የፖለቲካ ኃይሎች ከድርጊታቸው እንዲታቀቡ የሚል ማሳሰቢያን ሰጥቷል። የኦሮሚያ ክልላዊ መንግስት ይህንን ማሳሰቢያ ያስተላለፈው በወቅታዊ ጉዳዮች ዙሪያ መግለጫ በሰጠበት ወቅት ነው። ሆኖም ግን በክልሉ የተፈጸመውን የዘር ማጥፋት ድርጊት ዘርና ሃይማኖትን መሰረት ያደረገ ነው የሚሉ አካላት በዚህ የክልሉ መግለጫ አይስማሙም። ይልቅስ ወንጀሉን በትክክለኛ ስሙ ልንጠራው ይገባል፣ መሸፋፈን አያስፈልግም ሲሉ ይስተዋላሉ። የኦሮሚያ ክልል መንግስት መግለጫን የሰጡት የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻ የአርቲስት ሀጫሉ ሁንዴሳን መገደል ተከትሎ በክልሉ የተፈጠሩትን ተገቢ ያልሆኑ ድርጊቶች ከብሔርና ሃይማኖት ጋር ለማያያዝ ሙከራ የሚያደርጉ ሚዲያዎችና የፖለቲካ ኃይሎች ከድርጊታቸው መቆጠብ አለባቸው ባቸው ቢሉም የአባይ ሚዲያ ጋዜጠኛዋ ማዛ መሐመድ ግን ትክክለኛውን አገላለጽ ያስረዳልኛል ያለችውን አሳዛኝ ታሪክ በፌስቡክ ገጿ ላይ አስፍራለች። ጋዜጠኛዋ ያሰፈረችው ባለ ታሪክ ብርሃኑ ዝቃርጋቸው የተባለ የኦርቶዶክስ እምነት ተከታይ ሲሆን ብርሃኑ ተወልዶ ያደገው አርሲ እንደሆነና ኦዳ ቡልቱም ዩኒቨርሲቲ መምህር መሆኑን ትገልጻለች። ብርሃኑ የአራት ሴትና የአንድ ወንድ ልጅ አባት ሲሆን በጭሮ ከተማ ከ30 ዓመት በላይ ቤተሰብ መስርቶ ንብረት አፍርቶ ይኖር ነበር። ነገር ግን በጽንፈኞች የምዕራብ ሀረርጌ አራጆች በግፍ አገዳደል በድንጋይ በሜንጫና በአጠና ተደብድቦ ተገሏል። ሰኔ 23 ቀን 2012 ከሀጫሉ ሞት ማግስት ከቀኑ 4 ሰዓት አካባቢ ቤቱን ለማቃጠልና ንብረቱን ዘርፈው እርሱንም ገድለው ለመሄድ የመጡ ጽንፈኞቹ በቅድሚያ ይህንን ተግባር እንደሚፈጽሙ ቤት ለነበረችው ባለቤቱ ነግረው እርሷ ልጆቿን ይዛ እንድትወጣ አድርገዋል ብላለች ጋዜጠኛዋ። ጽንፈኛ ገዳዮቹ የአቶ ብርሃኑ ዝቃርጋቸው አስክሬን እስከ ቀኑ 10 ሰዓት ድረስ እንዳይነሳ በመከልከል አስክሬኑ ስር ቁጭ ብለው ጫት ሲቅሙ መዋላቸውን ታስረዳለች። አስክሬኑ ከተማው ውስጥ በሚገኝ በታላቅ እህቱ ቤት እንዲያርፍ የተደረገው መከላከያ ሰራዊት ከተማዋን ከተቆጣጠረ በኋላ እንደሆነም ገልጻለች። እንደ ጋዜጠኛ ማዕዛ መሐመድ ገለጻ በማግስቱም ከከተማው ውጭ በሚገኘው በአጥቢያው በእግዚአብሔር አብ ቤተ ክርስቲያን አስክሬኑ እንዳይቀበር ጽንፈኞቹ በመከላከላቸው በከተማ ውስጥ ባለችው በደብረጽዮን ቅድስት ልደታ ማርያም ቤተ ክርስቲያን እንዲቀበር ሆኗል። ማዕዛ በመጨረሻም ይህንን አለች። ይህንን የሚነግሯችሁ ልጆቹ ናቸው እና ሀገር እንዳይፈርስ ዝም በሉ ልበላቸው ወይ?